تزكيل لاي تاديا بكتماي توركوستنا عمز امكنيات لباتشي تسبرو يازنوتن يانبوتن سووج ملكت عادر قلينيالو هون زيقا بميموتو نا بميموتو مكاكل يميلي ملكتنا يتدرقو بكزيابير منفس اللي يكزيابير منفس he will set aside us for his mercy لمهرتو يلينال ليك ارتاو يلينال لفوسو يلينال لبركتو يلينال لتقننت يلينال لكبر يلينال لزي التالي يدمو لموت يلينالو لكتعاتي يلينالو لمكتصفتي يلينالو ملكت يادر قبنال من عينت ملكت بتلو لكزيابير مهرت يميلي ملكت لكزيابير يكرتا يميلي ملكت لكزيابير تبكع يميلي ملكت لكزيابير هايل يميلي ملكت يادر قبنال سمو يهون هاليلويا لسو كهونا كزيبا لاي مادرق انشلالا والا يلا تشودمز اتشوى يسمى مسغانا اتشوى يسمى هاليلويا هاليلويا كبر لسمو يهون በጌታ በኢየሱስ ክርስቶስ ስም እንኳን ወደዚህ ፕሮግራም በደህና መጣችሁላችኋለሁ ክብር ለስሙ ይሁን ዛሬ ደግሞ የቀባት ቀን ነው ማለትም የእግዚአብሔርን ኃይል እና ክብር የምንቀባበት እግዚአብሔር ለአሰበልን ላቀደልን ለያዘልን ነገር ምልክት የሚሆንበት ቀን ነው ለዚህ ቀን የመጣችሁ ሁሉ እንኳን ደስ አላችሁ የጌታ ኃይል በመካከላችን አለ ከዚህ ሰዓት ጀምሮ ወደዛ ነገር እንገባለን ጌታ ስሙ ይባረክ ጆቻችንን አንሳና ሃሎቱን ወደ ህይወታችን እንጋብዝ መገኘቱን ወደ ህይወታችን እንጋብዘው ስንቶቻችሁ አምናችሁ መጣችኋል ዛሬ ክብሩ እንደሚገናኛችሁ ኃይሉ እንደሚያገኛችሁ ሃሌሉያ ከጥፋትና መልጥ ዘንድ ከሞት እና መልጥ ዘንድ እግዚአብሔር ምህረት ይበዛልን ዘንድ ጌታ ዛሬ ምልክት ያደርግብናል አሜን ሃሌሉያ ስሙ ለዘላለም ይባረክ አባት ሆይ ይህን ጊዜ በኢየሱስ ስም ላንተ አሳልፈን ሰጠን መልካምነትና ቸርነት በጌታ በኢየሱስ ስም ይህን ሚዲያ በሚከታተሉ ዝም ባሉ በእኔም በሁላችንም ላይ እንዲሆን በኢየሱስ ስም ጸለይኩ ክብር ላንተ ይሁን አሜን በጌታ በኢየሱስ ስም አሜን ተቀመጡ እግዚአብሔር ይባርካችሁ ክብር ለጌታ ይሁን ሃሌሉያ ክብር ለስሙ ይሁን አሜን ማለዳ በነበረው ጊዜ በይዘው በመጡት ዘይት ላይ ጸልየናል እና እግዚአብሔር ደግሞ በብዙ ምስክርነት እንደሚመልሳቸው እናምናለን ክብር ለጌታ ይሁን አሁንም በዚህ ሰዓት ይዛችሁ የመጣችሁ ሰዎች ካላችሁ የምንጸልይበት ጊዜ ነው ከትንሽ ደቂቃዎች በኋላ አብረን እንጸልያለን ዛሬ የቅባት ቀን ነው በመጽሐፍ ቅዱስ ምልክት አለ ረሴን እንደዛ ልበለው ምልክት ያደርግብሃል በለው ጌታ ስሙ ይባረክ መጽሐፍ ቅዱስ ላይ ለእግዚአብሔር አገልግሎት ለመለየት ሰዎችና ቃዎች በሚፈልግ ጊዜ ምልክት ይደረግባቸዋል በዚህ ማለም ታዩ እንደሆነ በእኛ የሚፈርስ ቤት ምልክት ይደረግበታል አይደለም አፍራሽ ሲመጣ እንዲለየው ማለት ነው ድሮ ደግሞ እንደዛው ግብር ያልከፈለ ቤት በዚህ ሀገር አሁን ምልክት ይደረግበታል ይህ ቤት ግብር አልከፈለም የሚል ምልክት ከከፈለው የሚለይ ማለት ነው በመንፈሳዊ ማለም እንደዚሁ ነው እንደዚሁ ደግሞ እስራኤላውያን ከግብጽ ምድር ሊወጡ ባሉበት ጊዜ በግብጻውያንና በእስራኤላውያን መካከል ምልክት ተደርጎ ነበር በመቃናቸውና በጉበናቸው ላይ የበጉ ደም ተደርጎ ነበርና መቼም ገዳዩ መንፈስ ነው ሚገላቸው ሚያድናቸው ሚዘላቸው ቤቱን ሚያየው ሰው አይደለም ግን በሰው አይን የሚታይ የበግ ደም ምልክት በጉበኑና በመቃኑ ላይ ነበር
ለነሱ እምነት እንዲሆን የተደረገ እንጂ መንፈሱ አያቅም ማለት አይደለም መልአኩ አያቅም ማለት አይደለም ከኔ ጋር ናችሁ ወይ እሱ አያስፈልገው ያ ያስፈልገው ለእስራኤላውያን ነው ማለት ከምን የተነሳ እንደዳኑ ያውቁ ዘንድ ማለት ነው ለእምነታቸው ነው ለራሳቸው ነው የሚያስፈልገው መንፈሳዊ ምልክት ግን ተደርጎባቸዋል በጉን ያረዱ ጊዜ ተደርጎባቸዋል ያ የዛ መንፈሳዊ ምልክት መገለጫ እንዲሆን ደግሞ አካላዊ ምልክት ደግሞ መቃናቸውና ጉበናቸው ላይ በዘጸአት ምዕራፍ 12 ላይ ሲያደርጉ ተመለከታላችሁ ደም ይቀቡ ይላል ምልክት እንዲሆን ከዛ ደሙን ሲያይ ያልፋል ይላል በእውነት በዚህ አይን ነው ወይ ደሙን የሚያየው አይደለም አይደለ ግን ለነሱ ሰው ስለሆኑ በሰውኛ ነው ያወራቸው ያለ እኛ ሰዎች ነን እግዚአብሔር ሊገናኘን የሚፈልገው በዛው ሌብል ነው ጌታ ስሙ ይባረክ በዚህ ምድር سنኖር በዚህ ምድር ሊያገኘን ይፈልጋል ብዙ ማራቀቅ የለብንም ስለዚህ ዛሬ ጌታ በዚህ ዘይት ይገናኘናል ማለቴ ነው በሚታየው ጌታ ይመስገን ምልክት ያደርግብናል ምን አይነት ምልክት ብትሉ ለእግዚአብሔር ምህረት የሚለይ ምልክት ለእግዚአብሔር ይቅርታ የሚለይ ምልክት ለእግዚአብሔር ጥበቃ የሚለይ ምልክት ለእግዚአብሔር ኃይል የሚለይ ምልክት ያደርግብናል ጌታ ስሙ ይባረክ ጎናችሁ ያለውን ሰው ዛሬ ትቀባለህ በሉት እግዚአብሔር ባንተ ላይ ምልክት ያደርጋል ሕዝቅኤል ምዕራፍ 9 ላይ አነብላችኋለሁ በርግጥ ራእይ መጽሐፍም ላይ ያ ነገር አለ ሁለት ምልክት አለ ራእይ መጽሐፍ ላይ አንድ በመጀመሪያ እግዚአብሔር በቅዱሳኑ ላይ ምልክት ሲያደርግ ታያላችሁ በ144ሹ ላይ ከዛ ፍርድ ሲመጣ ከ144ሹ ውጪ የሆኑት ሁሉ ሲጠፉ ታያላችሁ በኋላ ደግሞ አውሬው ደግሞ በራሱ ላይ ደግሞ ምልክት ሲያደርግ ታያላችሁ የራሱ የሆኑትን ማለት ነው ሌሎችን ለማጥፋት ሲፈልግ አውሬው በግንባራቸው ላይ ምልክት አደረገባቸው ይላል እና ያ ምልክት የሌለባቸውን ሁሉ አውሬው ያጠፋቸው ነበር ይላል ስለዚህ ምልክት መጽሐፍ ቅዱስ ላይ በተደጋጋሚ ያለ ነገር ነው ዛሬ የምንጸልየው እግዚአብሔር አምላክ ከዚህ ዘመን ክፋት የሚለይ ምልክትን በእኛ ላይ ያድርግብን በኢየሱስ ስም በእውነት ህይወታችን ያድርገው በኢየሱስ ስም በሚቀጥለው ሳምንት የጾም ጸሎት የምልጃ ጊዜ ይኖረናል እግዚአብሔር በትክክል ይሄን ሳነብ በውስጤ የመጣው መጾምና መጸለይ ነው በዚህ በሕዝቅኤል መጽሐፍ ላይ በጣም ያየሁት ነገር ምንድነው ምልክት የሚባል የሌላቸው ማለት ከዘመኑ ጋር አብረው ያሉትንና የሌሉትን የሚለይ ምልክት አደረገ ይላል እንደዚህ ይላል አንብብላችሁ ቁጥር 3 ልጀምር ሕዝቅኤል ምዕራፍ 9 ቁጥር 3 የእስራኤል አምላክ ክብር በበላዩ ከነበረበት ኪሩብ ተነስተ ወደ ቤቱ መድረክ ሄዶ ነበር በፍታም የለበሰውን የጻፊውን ቀለም ቀንድ በወገቡ የያዘውን ሰው ጠራ ቀለም ቀንድ ቀለም በቀንድ ማለት ነው የተሞላ ቀለም ይዟል ምልክት ማድረጊያ ጠራ እግዚአብሔርም በከተማይቱ በኢየሩሳሌም መካከለ ለፍ በመካከሏ ስለተሰራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፋለው በከተማይቱ ላይ ርኩሰት አለ በአገሪቱ ላይ ጥፋት አለ አመጽ አለ ግፍ አለ እና በዚህ በሚያዩት ግፍ ምክንያት ያዘኑ ያለቀሱ ያነቡትን ሰዎች ምልክት አድርግባቸው ከዚህ ግፍ ጋር ያልተባበሩትን ከዚህ አመጽ ጋር ያልተባበሩትን ሰዎች ይልቁን በዚህ አመጽና በዚህ ግፍ ምክንያት ያለቀሱ ያነቡ ያሉ እየጸለዩ ያሉ ሰዎችን ምልክት አድርግባቸው ወገኖች በዚህ ጊዜ ይህ ምልክት የሚደረግብን ሰዎች መሆን አለብን ጥፋት የመጣ እንደሆነ አብረን እንዳንጠፋ ፍርድ የመጣ እንደሆነ አብረን እንዳይፈረድብን ሕዝቅኤል ላይ ታዲያ በከተማይቱ ርኩሰትና አመጻ ምክንያት ልባቸው የተሰበረውን ያዘኑትን ያነቡትን ሰዎች ምልክት አድርግልኝ አለው ምልክት አድርግልኝ መንፈሳዊ ምልክት ምክንያቱም ጥፋት ሊመጣ ነው እነዚህ ሰዎች አብረው እንዳይጠፉ የሚለይ ምልክት አድርግልኝ ዘመኑ እንዲሻገሩ የሚያደርግ ምልክት አድርግልኝ ቀባልኝ
ملكت صافالو انيم يسمعوا لليلوچ ارسون تكتلاچو بكتمايتو مكاكل لفو غدلوم عيناچو ايرارا اتزنوم شماغليونا غوبزون قونجاجيتون حصاناتوچون سيتوچون فصماچو غدلو نغرغن ملكت ودالبت سو كله اتقربو بمقدسيم جمرو علاچو ايهن نغر بمني جمرو بمقدسي جمرو علاچو ለከተማይቱ ሁሉ ነው ግን በመቅደስ ይጀምሩ ነገር ግን ምልክት ካለበት ሰው ሽሹ ራቁ ይሄን ነገር ግን በቤት ይጀምሩ አለ አሳዛኝ ነው በጣም እንደውም ይላል በቤቱ ማንጻር ባሉ ሽማግሌዎች ጀምሩ ከምኖች ጀምሩ በቤት ይጀምሩ ከቤት መካከል ደግሞ በምን ጀምሩ በመሪዎቹ ጀምሩ ለዚህ ነው መጽሐፍ ቅዱስ ፍርድ ከእግዚአብሔር ቤት ይጀምራል ያለው ግን ከዛ ፍርድ ለማምለጥ ግን መለየት ያስፈልጋል እግዚአብሔር ይሄን ወር የመለየት ወር ነው ለእግዚአብሔር ራሳችን ምናቀርብበት ወር ነው ካለን አንደኛው ምክንያት ከፍርድ እንድናመልጥ ነው እየሰማችሁ ነው ዛሬ የእግዚአብሔርን ቅባት ስንካፈል አንደኛው ምክንያት መሆን ያለበት በእግዚአብሔር ቤት ከመጣ ከማንኛውም ፍርድ ለማምለጥ መሆን አለበት ለየኝ ጌታ ሆይ ቀድሰኝ ጌታ ሆይ እግዚአብሔር ስሙ ይባረክ ሲለየን አሁን እዚህ ጋር በሚሞተውና በማይሞተው መካከል የሚለይ ምልክት ነው የተደረገው በእግዚአብሔር መንፈስ ስንለይ የእግዚአብሔር መንፈስ he will set aside us for his mercy ለምህረቱ ይለየናል ለይቅርታው ይለየናል ለፈውሱ ይለየናል ለበረከቱ ይለየናል ለጤንነት ይለየናል ለክብር ይለየናል ለዚህ ያልተለዩ ደግሞ ለሞት ይለያሉ ለቅጣት ይለያሉ ለመቅሰፍት ይለያሉ ስለዚህ ያለን ይሄንም እየሰማን ያለን ዛሬ እግዚአብሔር እንዲቀባን ጸልያለሁ በጌታ በኢየሱስ ስም እስኪ ጌታ ሆይ ቀባኝ በሉስኪ ملكته بلاي لا يهون كزمنو يميلين ملكت بني لا يهون هاليلويا سمو يبارك سلازي عندو قبات سراو ملييت نو جيتا سمو يبارك لاغزابير يليينال ككفو يليينال كفرد يليينال كامص يليينال كوردت يليينال ይሄን ዘይት ያመጣችሁም ያላመጣችሁም ምስ ጸሎቱን የምትቀበሉ ሁሉ እግዚአብሔር ካሆኑ ጊዜ እንዲለያችሁ ጸልዩ። አሜን። ጌታ ስሙ የተባረከ ይሁን። አሜን። ሃሌሉያ። ስለዚህ ቅባት አንዱ መለያ ነው። መለያ ነው። ሁለተኛው ቅባት የእግዚአብሔርን ኃይል መካፈያ ነው። ጌታ ኢየሱስ ክርስቶስ ወደ አገልግሎቱ ሲመጣ መጀመሪያ የሆነው ነገር መቀባት ነው ሁለት ነገር ነው መቀባት ብያቸዋለሁ አንደኛው መለየት ነው ጌታ ኢየሱስ ክርስቶስ በእናቱ ቤት ውስጥ ነው ያደገው ከእናቱ ተለይቶ ለአባቱ አገልግሎት ለመቆም መቀባት ነበረበት የሚለይ ማለት ነው ሁለተኛ ኢምፓወርመንት ነው ኃይል ያስፈልጋዋል እሱንም ሲናገር ጌታ ኢየሱስ ምን አለ ለዶች የምስራቹን ሰብክ ዘንድ ቀብቶኛል አለ ጌታ ስሙ ይባረክ ያሪያስ ስራ ላይም ሲናገር 10:38 ላይ የናዝሬቱን ኢየሱስን እግዚአብሔር በኃይል በመንፈስ ቅዱስ ቀባው አለ። ከዛ በአጋን በዲያብሎስ የታሰሩትን እየፈወሰ መልካም ያደረገ ዞረ ይላል። መልካም ለማድረግ የታሰሩትን ለመፍታት የታመሙትን ለመፈወስ ሙታንን ለማስነሳት ኃይል ተቀበለ ጌታ ስሙ የተባረከ ይሁን። ይሄን ደሞ ለደቀ መዛሙርቱ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ጀምሮ በኔ የሚያምን እኔ የማደርገውን ያደርጋል ከዚህም የሚበልጥ ያደርጋል እኔ ወደ አብ ሄዳለሁና ወደ አብም ሄጄ አጽናኙን ልካለሁ ያም አጽናኝ ወደ እናንተ ይመጣል ያን አጽናኝ ዓለም አያውቀው እናንተ ግን ታውቁታላችሁ በእናንተ ስለሚኖር ከእናንተ ጋር ስለሚኖር አለ ከዚህ የተነሳ እኔ የማደርገውን ሁሉ ታደርጋላችሁ እኔም ከማደርገው በላይ ታደርጋላችሁ አለ ጌታ ስሙ የተባረከ ይሁን ምን ይያለ ነው ይሄን ያደረኩ ያለሁት ያን ቀን በኔ ላይ ከመጣው ከመንፈስ ቅዱስ የተነሳ ነው ይሁን መንፈስ ቅዱስ ደግሞ በእናንተ ላይ የሚመጣበት ጊዜ አለ ከፊታችሁ አለ ጌታ ስሙ የተባረከ ይሁን ሃሌሉያ
ሐዋርያ ጳውሎስ ደግሞ በኤፌሶን ምዕራፍ 6 ላይ ቁጥር 10 ላይ ሄደና ምን አለ? እንግዲህ በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። ጌታ ስሙ ይባረክ። ጎናችሁ ያለውን ሰው በዚህ ዘመን በሉት በጌታና በኃይሉ ብርታት ልትበረታ ያስፈልጋል። በጌታ ማለት in his person ማለት personally በግል በጌታ ማለት ራሱ ጌታ ጌታ ኢየሱስን በማወቅ እና በማመን የውስጡ ሰውነት ሊበረታ ይገባል። የውስጡ ሰውነት ሊጠነክር ይገባል። ጌታ ስሙ ይባረክ። ኤፌሶን ምዕራፍ 3 ላይ እንደዛ ይላል ኢየሱስ ክርስቶስ በእምነት በውስጣችሁ ይኖር ይላል። የውስጡም ሰውነታችሁ በመንፈሱ ይጠንክር ይላል። ስለዚህ በጌታና ማለት በራሱ በጌታ ወቀት በጌታ ባለ እምነት የውስጡ ሰውነት ሊበረታ ይገባል። ይሄ ዘመን ይሄ ጊዜ ነው። ሁለተኛ ደግሞ በኃይሉ ችሎት በጌታ በራሱ ከዛ በኃይሉ ችሎት የኃይሉን ችሎት በእግዚአብሔር መንፈስን ለማመደዋለን። ይሄ በጌታ በኃይሉ ችሎት የተባለው ጌታ ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ የመጣው ኃይል አይደለም። ለኛ ላማኞች የሚገርማችሁ ነገር ከዚህም የሚበልጥ ያደርጋል ያለበት አንዱ ምክንያት ምንድነው? አሁንኛ የምንካፈለው ኃይል የትንሳኤ ኃይል ነው። ኢየሱስ ክርስቶስ በዮርዳኖስ የተቀበለው ኃይል አለ። ከሙታን ሲነሳ ደግሞ የተቀበለው ኃይል አለ። ጌታ ስሙ ይባረክ። ከሙታን ሲነሳ ጌታ ኢየሱስ የተቀበለው ኃይል ከኃይል ሁሉ በላይ የሆነ ኃይል ነው። እስኪ በሉ የትንሳኤው ኃይል በሉ እስኪ። ከኃይል ሁሉ በላይ የሆነ ኃይል ነው። ካለቀነት ከስልጣናት ከጌትነት ሃሌሉያ። ኢየሱስ ክርስቶስ በዮርዳኖስ ወንዝ ሆኖ የተቀበለው ኃይል ከሞትም በላይ የሆነ ኃይል አይደለም። ገና ሞት ከፊቱ ነበር። ሞት ገና አልተሻረም ነበር። ግን ከሙታን በእግዚአብሔር ኃይል ሲነሳ ግን የእግዚአብሔር ልጅ ሆኖ ሲገለጥ ግን ያ resurrection power again እንደገና ሞት የማይገዛው ኃይል ነው። ልዩነቱ እሱ ነው። እየሰማችሁ ነው ወይ? አሁን ለምሳሌ አንድ ሰው ተጸልዮለት ይነሳል አይደለም? ሞቶም ቢሆን ግን የትንሳኤ ኃይል አይደለም ያ። ተመልሶ ይሞታል። ኢየሱስ ክርስቶስ ከሙታን ሲነሳ የተገለጠው ኃይል ግን የትንሳኤ ኃይል ይባላል። እንደገና ሞት ምን እንዳይለው እንዳይገዛው ከዚህ በኋላ ኢየሱስ መሞት አይችልም። በስጋ ዘመኑ ግን መሞት የሚችል ነበር። ግን ተቀብቶ ነበር? አዎ። ኃይል ነበር? አዎ። ክብር ለጌታ ይሁን። በጌታና በምኑ በኃይሉ ችሎት ምን ያላችሁ ሆኑ የበረታችሁ። የአዲስ ኪዳኑ ኃይል የትንሳኤ ኃይል ነው። አሜን። ስሙ ይባረክ። የኃይል ነው ከእንግዲህ በኋላ እንዳንሞት የስጋ ሞት ሳይሆን የዘላለም ሞት እንዳንሞት ያደረገን። ስለዚህ ዛሬ ይሄን ዘይት ወይም የቅባት ዘይት በመንጸል ጊዜ ማመን ያለብን ጌታ ስሙ የተባረከ ይሁን የትንሳኤው ኃይል ይንቀሳቀሳል። አሜን። በዚህ ዘመን ያለውን የሞት ኃይል መሻር የሚችለው የኢየሱስ ክርስቶስ የትንሳኤ ኃይል ብቻ ነው። ይህ የሞት ኃይል ራሱን በኃጢአት የሚገልጥ ነው። ይህን በኃጢአት የሚገልጠውን ኃይል እኔና እናንተ ድል መንሳት የምንችለው በቀረውስ ወንድሞች ሆይ በጌታና በኃይሉ ችሎት ምን ያላችሁ ነው የበረታችሁ ነው የተባለውን ኃይል ስናነሳ ነው። ካለዛ ሲኦል በሙሉ ኃይሉ የወጣበት ጊዜ ነው። በአመጻ የወጣበት ጊዜ ነው። በሁሉም ረገድ እርስ በርስ በማባላት በርኩሰት በአመጽ የተነሳበት ጊዜ ነው። ስለዚህ በቤተ ክርስቲያን ኃይል ልንታጠቅ ይገባናል። ኃይል ልንታጠቅ ግድ ነው። ቤተ ክርስቲያን የኃይል ቤት መሆን አለበት። የእግዚአብሔር ቤት ስንሄድ ኃይል መካፈል አለብን። ለምን? ውጭ ያለው ኃይል እጅግ ብርቱ ሆኖ ስለመጣ ጨለማው እየበረታ ስለሆነ እኛ ያን ጨለማ የሚያሸንፍ የእግዚአብሔር ብርሃን ያስፈልገናል። የእግዚአብሔር ኃይል ያስፈልገናል። በቀረውስ በጌታና በኃይሉ ችሎት ይበረታችሁ ሁኑ። የዲያብሎስን ሽንገላ መቃወም ደግሞ እንድትችሉ የእግዚአብሔርን ቃጦር ሁሉ ምን በሉ ልበሱ። ጌታ ስሙ ይባረክ። ወደ እግዚአብሔር ቤት ስንመጣ እግዚአብሔርን እናመልካለን። በተጨማሪ ግን ኃይል መታጠቅ አለብን። ጉልበታችን ታድሶ መውጣት አለብን። የጸሎት ጉልበታችን፣ የቅድስና ጉልበታችን
እግዚአብሔርን የመውደድ ጉልበታችን እየጨሰች ከሆነ ትናንት ዛሬ መብራት አለባት ህይወታችን ትናንት ያጋጠመን በመስሪያ ቤት በሰፈር በቤት ያጋጠመን ተግዳሮት መብራታችንን እንዲጨስ አድርጎት ከሆነ የእግዚአብሔር ቤት መተን አቀጣጥለን መሄድ አለብን አሜን ነው ሃሌሉያ አሜን በመንፈስ ምን የምትሆኑ ምሁኑ ይላል የምትቃጠሉ ሁኑ ይላል ጌታ ስሙ ይባረክ ሮሜ ምዕራፍ 12 ላይ በመንፈስ ምን የምትሉ ሆኖ የምትቃጠሉ ሁኑ በመንፈስ የማይቃጠል ሰው ጊዜውን መቋቋም አይችልም አብሮ መወሰዱ አይቀርም ከሚጣላው ጋር መጥላቱ አይቀርም ከሚያማው ጋር ማማቱ አይቀርም ግራ ከተጋባው ጋር ግራ መጋባቱ አይቀርም ዘሩን እየፈለገ በዘሩ ጉያ እየተሸጎጠ ካለው ጋር መሸጎጡ አይቀርም ግን መንፈስ ያነቃቃችሁ ግን ሃሌሉያ ከዛ ተወጣላችሁ እስኪ በሉ መንፈስ ያነቃቃኝ በሉ እስኪ ሃሌሉያ ملكت አድርግባቸው አለ ጌታ ሆይ በሉ እስኪ በሉ ለቤዛ ቀን ምልክት አድርገብኝ ማለት ባሉት በደንብ ባሉ ለቤዛ ቀን ምልክት አድርገብኝ በደንብ ጌታ ሆይ ባሉት በኃይል አስታጥቀኝ ይሄን የብደት ዘመን ሻገር ዘንድ የሚያስችለኝን ኃይል አስታጥቀኝ በመንፈስ አስክረኝ ጌታ ሆይ ቢዚ የሚያደርግ የመንግስትን ሥራ ስጠኝ ጌታ ሆይ በእውነት በኢየሱስ ስም እግዚአብሔር በመንግስቱ ሥራ ቢዚ ያደርገን አጋንንት በማስወጣት ድዊ በመፈወስ የታሰረ በመፍታት በመተንበይ የእግዚአብሔር መንግስት ወንጌል በመስበክ በጌታ በኢየሱስ ስም ሌላ ዓለም ይስጠን ቢዚ ያደርገን በጌታ በኢየሱስ ስም ያደርገን አሜን ቢዚ ያደርገን በጌታ በኢየሱስ ስም ስለሌላ የማንሰማበት ቤተክርስቲያን ሰባት ቀን የምትከፈትበት አሜን በጌታ በኢየሱስ ስም ሥራ እግዚአብሔር ይስጠን አሜን ሌላውን ለሌሎች የምንተውበት አሜን ሥራ ይስጠን እግዚአብሔር አምላክ አሜን ሃይማኖትን ለሃይማኖተኞች ፖለቲካን ለፖለቲከኞች ትተን የሰማዩን መንግስት ወንጌል የምንሰብክበትን አቅም ይጨምርልን በጌታ በኢየሱስ ስም ዛሬ በእውነት እግዚአብሔር አምላክ ለዚህ ይለየን አሜን አጋንንት ለማስወጣት ይለየን አሜን ድዊ ለመፈወስ ይለየን አሜን የታሰረ ለመፍታት ይለየን አሜን ያዘነ ለማጽናናት ይለየን አሜን የተሰበረ ለመጠገን ይለየን አሜን የወደቀ ለማንሳት ይለየን የጠፋ ለመመለስ ይለየን አሜን ጌታ ሆይ ባሉት እስኪ ዛሬ ለዚህ ክብር ለየኝ ባሉት ከሞት ለየኝ ከኃጢአት ለየኝ ከክፋት ለየኝ ለበጎነት ለየኝ በጌታ በኢየሱስ ስም ሃሌሉያ አሜን ዛሬ በእግዚአብሔር ኃይል እና ችሎት መውጣት ይሆንልን ክብር ለስሙ ይሁን አሜን ዛሬ ጸሎቴ በዚህ ስፍራ እግዚአብሔርን ኃይል ዲሞንስትሬሽን ማየት ብቻ ሳይሆን በሄዳችሁበት ቦታ ሁሉ የሚነድሳት በውስጣችሁ እንዲቀጣጣል የሚነድሳት በውስጣችሁ እንዲቀጣጣል በእውነት ብዙ የሚያበሩ የእግዚአብሔር ልጆች ያስፈልጋሉ በዚህ ሰዓት ጨለማው እየበረታ ስለሆነ የሚያበራ ኃይል ያስፈልገናል እንቢ የሚያሰኝ ኃይል ያስፈልገናል ከተማይቱ በጨለማ ተውጣለች አገሪቱ በጨለማ ተውጣለች ብርሃን ያስፈልገናል ወገኖች ብርቱ ብርሃን ያስፈልገናል ጌታ ሆይ በኢየሱስ ስም ዛሬ ይቀጣጣል ዛሬ በውስጣችን ይቀጣጣል ጌታ ሆይ ይንደድ ጌታ ሆይ ዛሬ በኢየሱስ ስም ፋዘር ስምህ ብሩክ ይሁን እናመሰግናለን እናመሰግናለን አሜን ክብር ላንተ ይሁን አሜን ሃሌሉያ አሜን በኢየሱስ ስም አሜን